ጤና ይስጥልን ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ተዘጋጅቶ የሚቀርብላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ሌኒ ክፍሌ አብሬያችሁ ቆያለሁ። መልካም ቆይታ። ቅዱስ ሲኖዶስ ጉዳት ለደረሰባቸው አካባቢዎች እርዳታ ለመስጠት ባስቀመጠው አቅጣጫ መሰረት በሰሜን ሸዋ ሀገረ ዞን ለሚገኙ ተፈናቃዮች የሚከፋፈል የምግብ ዱቄት ተሰጠ። መምህር ማርቆስ ተበቃ። ጥር 26 ቀን 2014 ዓ.ም በብፁዕ አቡነ ቶማስ የአዊና መተከል አህጉረ ስብከት ሊቀ ጳጳስ የተመራው የድጋፍ አስተባባሪ ቡድን ከመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የተጓጓዘውን የምግብ ዱቄት ብፁዕ አቡነ ቀሌምንጦስ የሰሜን ሸዋ ሀገረ ስብከትና የሰንበት ትምህርት ቤቶች ማደራጃ መምሪያ የበላይ ኃላፊ ሊቀ ጳጳስ፣ የሀገረ ስብከቱ የስራ ኃላፊዎች እንዲሁም የዞኑ ተወካዮች በተገኙበት ርክክቡ ተፈጽሟል። በመርሃ ግብሩ ላይ ስለ ድጋፉ ሂደት በልዑካኑ ገለጻ ተደርጓል። በዛሬው ዕለት በሰሜን ሸዋ ሀገረ ስብከት ዋና ከተማ ርዕሰ ከተማ ደብረ ብርሃን ጠቅላይ ቤተ ክህነት ቅዱስ ሲኖዶስ በድርቅ ለተጎዱ በመላው ኢትዮጵያ ላሉ እና እንዲሁም ደግሞ በጦርነቱ ምክንያት ለተጎዱ ከፍተኛ በጀት በጅቶ ብፁዓን አበው ሊቃነ ጳጳሳት በተገኙበት በየአህጉረ ስብከቱ ሲሰራጭ ቆይቷል። በዛሬው ዕለት ደግሞ በሰሜን ሸዋ እና አንዳንድ ወረዳዎች ቦታዎች ለተጎዱ ወገኖቻችን የመጀመሪያ ዙር እርዳታ ጠቅላይ ቤተ ክህነቱ ቅዱስ ሲኖዶሱ በወሰነው ውሳኔ መሰረት የመጣውን እርዳታ ርክብክብ እናደርጋለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይህንንም ችግር አስመልክቶ በጥቅምት ባደረገው ስብሰባ 2014 ዓ.ም በሀገራችን በተከሰተው መፈናቀል፣ የንብረት መውደም ይህንን ችግር መካፈል አለብን፣ ሲኖዶስም ለዚህ ድርሻው መወጣት አለበት ብሎ ተነጋግሮ ይሄው ለሌሎች አህጉረ ስብከት ለሌሎች ሀገርም እንደዚሁ ለሰሜን ወሎም ለደቡብ ወሎም ለአፋርም እንደዚሁ ለደባርቅም ለዋግምራም ለወረናም እንደዚሁ በድርቅም ሆነ በመከራ በጦርነት ለደረሰባቸው አንደኛ ዙር እርዳታ ተደርጓል። ችግር ከደረሰባቸው ሀገሮች አንዱ ሰሜን ሸዋ ነው። ለሰሜን ሸዋም የመጀመሪያ ዙር ይኸው እንደምታዩት ይሄ ወደ 400 ኩንታል ዱቄት ነው። አንዱ ኩንታል 3900 ሂሳብ የተገዛ ነው። ይሄ እንዲያው ለጊዜው መቼም ጊዜያዊ ችግር ያስወግዳል ነው እንጂ ለዚህ ለተከሰተው ችግር በቂ ይሆናል ማለት አይደለም። አቅም በፈቀደ ወደፊትም ይቀጥላል። ቅዱስ ሲኖዶስ ይሄንን እኛንም እንድናስረክብ ልኮን ነው እዚህ የተገኘ ነው። በእውነቱ በተከሰተው ችግር በተፈጠረው ውድመት፣ የንብረት ውድመት ቅዱስ ሲኖዶስ በሰፊው አዝኗል። በጸሎትም በትምህርትም በማጽናናትም ብፁዓን አባቶችም በሌላው ሀገረ ስብከትም በሌላው ዞን በተከሰተው ችግርም እየተዘዋወሩ እያጽናኑ ይህንን አድርገዋል። እናንተም ደግሞ በተቻለ አቅም እንግዲህ ለተቸገሩት እንደምታደርሱ እንደምታከፋፍሉ ሲኖዶስን ይወክላችሁ እምነታችን ነው። እግዚአብሔር ከሚመጣ ከዳግም ሀገር ይሰውረን፣ ከዳግም ጥፋት ያድነን። እንግዲህ ይህንንም ደግሞ ለተቸገሩት ደግሞ ጊዜያዊ ችግር አስወጋጅ ብሎ ሆኖ እንዲደርስላቸው ይኸው አስረክበናል ነው የምንለው። ብፁዕ አቡነ ቀሌምንጦስ በሰሜን ሸዋ ሀገረ ስብከት ምእመናንና ካህናት ከፍተኛ ጉዳት እንደደረሰባቸው ገልጸዋል። እንግዲህ ዛሬ በእውነቱ በብፁዓን ሊቃነ ጳጳሳት የተመራ እና ቅዱስ ሲኖዶሱ ለዚህ ለእኛም በደረሰው ጉዳት ያው በብዛት አማራ ክልልና አፋር ነው ጉዳተኛ የነበረው እና ከዚያ አሁን ከተገለጸው ከተሰጡት ከተረዱቱ አንደኛው የሰሜን ሸዋ ሀገረ ስብከት ወይም ዞን ነው እና በዚህ ምክንያት ቅዱስ ሲኖዶሱ ለተጎዱቱ አካላት ይደርሳቸው ብሎ ወስኖ መላኩን በጣም ከፍ ያለ ምስጋና እናቀርባለን። እንግዲህ ብፁዕ ዘይሌቡ ለደው ምስኪን ያለ እና በችግረኞች ለተጎዱ ሰዎች የሚያስብ ሰው ብፁዕ ነው ይላል መጽሐፋችን።
እና እንግዲህ ብፁዓን ከሚባሉትም የሊቃነ የሲኖዶስ አባላት ብፁዓን ናቸው እና ብፁዓን ደግሞ ለችግራቶች ለተቸገሩ ስለተጎዱ ሰዎች አስበው በትምርትም በርዳታም እንዴ እንደሆነ ደግሞ በአካል መጥቶ በማስረከብ ያደረገልን ከፈተኛ እርዳታ መስጋና እናቀርባለን። ሌላው እንግዲህ ይሄ እርዳታው እንደመጀመር እንደተናገራችሁት የመጀመሪያ ነው ተብሏል። በዚህ በሀገረ ስብከታችን በዞናችን ያለው ችግር ሰፊ ነው እና ከስፋቱ አንጻር ቅዱስ ሲኖዶስ ደግሞ እንደገና የሚያይበት መንገድ ካለ እግረ መንገዳችን እናሳስባለን። ይሄ እንደምታውቁት አሁን እንደ ብፁዕ አባታችን እንደገለጹት 400 ኩንታል ነው ጉዳቱ፣ ከዚህ በላይ ነው እና በእኛ በሀገረ ስብከታችን እንደ ሀገረ ስብከታችን ስናስብ የአብነት ትምህርት ቤት ተማሪዎች እና መምህራን፣ ካህናት፣ ቤተሰቦቻቸው እነዚህ ጉዳት ውስጥ ነው ያሉት በእኛ ቤተሰናችን ማለት ነው። ይሄ እንግዲህ የሚከፋፈለው ለሁሉም ነው። ሆኖም ግን በጣም የተጎዱ ደግሞ ቤተሰናችን ስናስበው እንደዚህ አለ ስላለ ይህንም ግንዛቤ ውስጥ ገብቶ እንዲታሰበልን አሳስባለን ማለት ወደፊቱ። ከዚያ በተረፈ በጣም ከፍ ያለ ምስጋና እናቀርባለን። እግዚአብሔር ይስጥልን ነው የምንለው። የዞኑ የመንግስት ተወካይም ቤተ ክርስቲያን ስላደረገችው ድጋፍ ምስጋና አቅርበዋል። አገራችን ሰላም እንድትሆን አሁን የደረሰብን መከራና ስቃይ በእግዚአብሔር ፍቃድና በእግዚአብሔር ኃያልነት እንዲታገስ በየገዳማቱ በየቤተ ክርስቲያኑ ከፍተኛ ጸሎት እንደሚደረግ እናውቃለን። ከሁሉም በላይ በዚህ ጸሎትና ልመና መታገሱንም እናምናለን። ወደፊትም ይሄ እንደሚያስፈልገን ምንም የሚያጠራጥር አይደለም። ቤተ ክርስቲያን ከዚህ ጎን ለጎን ከዋናው ተልእኮዋ ጎን ለጎን በሀገር ልማት ላይም ተሳትፋ ሰፊ አስተዋጽኦ እያደረገች እንደሆነ እናውቃለንም እናምናለንም። ወደፊትም ከዚህ የበለጠ እንደሚደረግ እናውቃለን። ዛሬ ደግሞ ለየት ባለ መንገድ በዞናችን ሁላችሁም እንደምታውቁት ተወረን መከራ ስናይ ነው የከረም ነው። ሰሜን ሸዋ፣ የሰሜን ወሎ፣ የደቡብ ወሎ፣ የኮምቦልቻ፣ የደሴ ከተማ አስተዳደር ሰዎች ተፈናቅለው ስታስተናግድ የከረመች አካባቢ ነች። በተለይ ደብረ ብርሃን በርካታ ሰው በችግር ውስጥ አለ። መንግስትና ህዝብ እየደገፈ ይገኛል። ቤተ ክርስቲያን ደግሞ እነኚህን ሰዎች እነኚህን ወገኖች ለመደገፍ በመምጣታችሁ በዞን አስተዳደር ስም ከልብ ነው የምናመሰግናችሁ። አባታችን ቅድም እንዳነሱት የአብነት ተማሪዎች በየገዳማ ያሉ ሰዎችም ጭምር የዚህ ጉዳት ተጋሪዎች ናቸው እና እነሱንም መለስ ብሎ ማየትና መደገፍ የግድ በመሆኑ ያመጣችሁትን እርዳታ ከዞን ቤተ ክህነት ጋር በመነጋገር በተገቢው መንገድ ፍትሐዊ በሆነ መንገድ ለእነኚህ ሰዎች እንዲደርስ ብርቱ ጥረት እናደርጋለን። ይህንንም ቃል እንገባለን። ላደረጋችሁ ትልቅ አስተዋጽኦና ድጋፍ የዞኑ አስተዳደር እና የዞኑ ህዝብ ከልብ እነሱን ወክዬ ከልብ ነው የምናመሰግናችሁ። በሚቀጥለውም ከጎናችን እንደምትሆኑ የተፈናቀሉ የተጎዱ ወገኖቻችንን በማጽናናት በመደገፍ አጋራችን እንደምትሆኑ ሙሉ እምነትና ተስፋ አለን። በጣም አመሰግናለሁ። በሰሜን ሸዋ ሀገረ ስብከት በመራቤቴ ላይ ወረዳ ቤት የተገነባው የኮራታሞ አንቀጸ አድኅኖ ቅዱስ ጊዮርጊስ ህንፃ ቤተ ክርስቲያን ተጠናቆ ቅዳሴ ቤቱ ተከበረ። አሁንም መምህር ማርቆስ ተበቃ ተጨማሪ ያለው። በአባ መርሃ ጥበብ አስተባባሪነት በአስቸጋሪ መልክዓ ምድር በሰባት ዓመታት ተገንብቶ የተጠናቀቀው ይህ ህንፃ ቤተ ክርስቲያን ጥር 22 ቀን 2014 ዓ.ም በብፁዕ አቡነ ቀሌምንጦስ የሰሜን ሸዋ ሀገረ ስብከትና የሰንበት ትምህርት ቤቶች ማደራጃ መምሪያ የበላይ ኃላፊ ሊቀ ጳጳስ ተባርኮ ታቦታቱ እንዲገቡ ሆኗል። በዓሉ ጥር 23 ቀን 2014 ዓ.ም ቀጥሎ የታቦታተ ህጉ ዑደት በመፈጸም በተከናወነው መርሃ ግብር የደብሩ ደቀ መዛሙርትና ሊቃውንት እንዲሁም የሰንበት ትምህርት ቤት ወጣቶች ወረብና መዝሙር አቅርበዋል።
ካህዙናን መድኃኔዓለም ገዳም የተጋበዙት መጋቤ ምስጢር አባ ኢያሱ ትምህርት የሰጡ ሲሆን ስለ ህንፃ ግንባታው ሂደት በአባ መልአ ጥበብ ሪፖርት ቀርቧል። ይህን ህንፃ ቤተ ክርስቲያን ለመስራት ስንነሳ የእግዚአብሔርን ቸርነት የአገሬውን ህዝብና በተለያዩ ቦታዎች የሚገኙ ምዕመናን በተሰጣቸው እድሜና ገንዘብ አስራት አድርገው በማውጣት እንደሚሰሩ በመተማመን ነበር። ይህም እምነታችንም ተሳክቶ በቅዱስ ጊዮርጊስ ምልጃና ጸሎት ለዚህ ደርሷል። በዚህ ህንፃ ቤተ ክርስቲያን ጎን ለጎን የቤተ ክርስቲያን ቤተልሔም ጂፕላስቱ በፎቅ የተሰራ ሲሆን እቃ ቤትና ሙዚየም ፎቅ ጂፕላስቱ የመጸዳጃ ቤትን በዘመናዊ መልኩና ሰንበት ትምህርት ቤቱን በደንብ ለማደራጀት ስራ ተከናውኗል። የአብነት ትምህርት ቤቱ ለረጅም ዘመናት እድሜያቸው 97 እስኪደርስ ለብቻቸው በማስተማር በቆዩት በመምህር አባ ወልደ ዜና ማርቆስ፣ አባ ጎንቸ ደገፋውና ከእርሳቸው እግር ስር ቁጭ ብለው በተማሩ ደቀ መዛሙርቶቻቸው እዚህ ደርሷል። ከህንፃ ቤተ ክርስቲያኑ ስራ ጎን ለጎን የዚህን የአብነት ትምህርት ቤት ለማደራጀት ስራና የመምህራኑን ደሞዝ ለማስተካከል ከፍተኛ ስራ የተሰራ ሲሆን ህንፃ ቤተ ክርስቲያን ብቻ ማቆም ሳይሆን ምእመናንን የሚያገለግሉ ካህናትን ማፍራት ይጠበቅብናል። የቤተ ክርስቲያን ዋና ዓላማ ነፍሳትን ለድህነት ማብቃት ነውና ይህንንም በመረዳት የህንፃ ቤተ ክርስቲያን ስራ ላይ ብቻ ሳይሆን የሰው ድህነት ላይም በሚገባ በመስራት ላይ እንገኛለን። የዚህም ደግሞ ምእመናንን ሳናመሰግን አናልፍም። የወረዳና የቀበሌ አመራር አካላት መርሐ ግብሩ ላይ በመገኘት ንግግር ያደረጉ ሲሆን ብፁዕ አቡነ ቀሌምንጦስ ትምህርት መመሪያና ቃለ ቡራኬ ሰጥተዋል። የበረከት ሰዎች አገር ምድር ናት፣ ኢትዮጵያ ምድራችን ማለት ነው። ታዲያ ሰይጣናት ይፈትኗታል፣ አጋንንት ይሰለጥኑበታል። አጋንንት ይሰለጥናሉ። የአጋንንት ጠላት ደግሞ እግዚአብሔር ነው፣ እምነት ነው። እምነት ካለን ካመንን እግዚአብሔር አጋንንትን ከአጠገባችን ያስወግዳል፣ ወገኖቼ ያጠፋል ማለት ነው። እና ስለዚህ ዛሬ እናንተንም እኛንም ጌታችን በተወለደ ጊዜ መላእክትና ሰው ተገናኝተዋል። መላእክትና ሰው አንድ ሆነው አመስግነዋል። ሰዎች መላእክትና ሰዎች ጌታችን በተወለደ ጊዜ ማለት ነው፣ በልደት ማለት ነው። መላእክትና ሰዎች አንድ ሆነው ምስጋና ለአምላካቸው አቀርበዋል። ዛሬ አዲስ አበባም ያሉት ደብረ ጽጌም ያሉት እዚህም ከተማ ያሉት ዓለም ከተማ እዚህም አካባቢ ያለን አንድ ሆነን እግዚአብሔርን አመስግነናል። እንኳን ደስ አላችሁ ሁላችሁ። ስለዚህ ይሄ ቤተ ክርስቲያን ተሰርቷል። ካሁን በኋላ እንግዲህ መጠበቅ የእናንተ ነው፣ ማክበር የእናንተ ነው። ማክበር ስንል ደግሞ እኛ እንድንከበርበት ነው፣ እንድንከብርበት ቅድም እንደተማርነው ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን ሕይወት የምናገኝበት በረከት የምናገኝበት ከእግዚአብሔር ጋር የምንገናኝበት ፍቅር ከእግዚአብሔር የምናገኝበት ሕፃናቱ መስቀሉን እየታሹ ሕፃናቱ ቅዱስ ሥጋውን ክቡር ደሙ እየጠጡ የሚያድጉበት ማደጊያቸው ማለት ነው። እናንተም ደግሞ እንዲህ ቆማችሁ እንዳላችሁ ከእግዚአብሔር ቃል የምትማሩበት ነው። እናንተ የምትማሩበት የምትጸድቁበት መጽደቂያ ቦታችሁ ማለት ነው። የበረከት አምባችሁ ማለት ነው። የፍቅር አምባችሁ ማለት ነው። ገበያ የህይወት ገበያ የምትገበዩበት ቦታችሁ ማለት ነው። ወገኖቼ በዕለቱ ከቤተ ክርስቲያኑ ጎን ለጎን የተገነባው የአብነት ትምህርት ቤት ተመርቆ ለአገልግሎት በቅቷል። በምስራቅ ሸዋ ሀገረ ስብከት የቢሾፍቱ ደብረ መዊ ቅዱስ ሚካኤል ወደብረ ብስራት ቅዱስ ገብርኤል አብያተ ክርስቲያናት ፈለገ ጥበብ ሰንበት ትምህርት ቤት 25ኛ ዓመት የምስረታ በዓሉን አስመልክቶ የአውደ ርዕይ ማጠናቀቂያ መርሐ ግብር ተከናወነ። ዲያቆን መስፍን ገብረ ጻድቅ ተጨማሪ አለው። በምስራቅ ሸዋ ሀገረ ስብከት በአዳ ወረዳ ቤተ ክህነት በቢሾፍቱ ከተማ በሚገኘው በደብረ ዘይት ደብረ መዊ ቅዱስ ሚካኤል ካቴድራል ወደብረ ብስራት ቅዱስ ገብርኤል አብያተ ክርስቲያናት የፈለገ ጥበብ ሰንበት ትምህርት ቤት 25ኛ ዓመት የምስረታ በዓሉን ምክንያት በማድረግ የ25ኛ ዓመት አውደ ርዕይ ፍጻሜ ፕሮግራሙ በደብሩ አባቶች ካህናት ተባርኮ ተከፍተዋል። የፈለገ ጥበብ ሰንበት ትምህርት ቤት ሰብሳቢ የሆኑት መምህር ንጉሴ ግርማ ስለተከፈተው አውደ ርዕይ እንደሚከተለው ገልጸዋል። አሁን ያለንበት ትዕይንት አንድ ይባላል። በዚህ ትዕይንት በመሰረታዊነት የቤተ ክርስቲያን ትርጉምና የደብራችን ከምስረታ ጀምሮ እስካሁን ድረስ ያለውን ባጭሩ የምናይበት የመጀመሪያ ትዕይንት ነው። እዚህ ጋር እንደምታዩት ማለት ነው ከቦታ መቀበል አንስቶ ካቴድራሉን እስከ መስራት ድረስ ያሉ ዝርዝር ነገሮችን የምናይባቸው የምንዘክርበት ትዕይንት ነው ይሄኛው
ትይንት ማለት ነው። ፈለገ ጥበብ ሰንበት ትምህርት ቤት ከተመሰረተበት ጊዜ ጀምሮ የተለያዩ መንፈሳዊ አገልግሎቶችን እየሰራ እንዳለ የሰንበት ትምህርት ቤቱ ሰብሳቢ ጨምረው ተናግረዋል። በ19 የቅዱስ ገብርኤል ዕለት በ1989 ማለት ነው በሳምንቱ የህፃናትና የሐዋርያት መርሐ ግብር በማለት ከፍለው መደበኛ አገልግሎት የዛሬ 25 ዓመት ጀመሩ ማለት ነው። ያኔ እንግዲህ ወንድሞቻችን ጸናጽልን ከቆርኪ ሰርተው ቤትን ከጭቃ ሰርተው 30 አባላት ይዘው የመጀመሪያውን የሰንበት ትምህርት ቤት አገልግሎት ጀምረዋል። ሰንበት ትምህርት ቤታችን በሶስት ዋና ዋና አገልግሎቶችን ይሰጣል። መንፈሳዊ አገልግሎት ይሰጣል፣ ማህበራዊ አገልግሎት ይሰጣል፣ ኢኮኖሚ አገልግሎት ይሰጣል። የሰንበት ትምህርት ቤቱ ሰብሳቢ መምህር ንጉሴ ግርማ እንደገለጹት ደብሩ ብዙ አባላት እንዳለውና ከሌሎች ሰንበት ትምህርት ቤት በተሻለ ሁኔታ መንፈሳዊ አገልግሎቱና ትምህርቱ እየተሰጠ እንደሆነ ጨምረው ተናግረዋል። እና የኛ ደብር ሰንበት ተማሪዎች ወደ 300 አባላት አሉን። አዳር እያደሩ መዝሙር ያጠናሉ፣ የኪነ ጥበብ ስራ ይሰራሉ፣ የስነ ጥበባት ስራ ይሰራሉ። ባላቸው ጊዜ እስከ አውደ ምረት ድረስ በደብሩ አገልግሎት ውስጥ ይሳተፋሉ። ይሄ የሚጠበቅ ግዴታ ነው። ከሌሎች ሰንበት ትምህርት ቤቶች ጋር ደግሞ መዝሙር በማስጠናት የልምድ ልውውጥ በማድረግ የእኛ ሰንበት ትምህርት ቤት 25 ዓመት ነው። ከኛ በፊት የተመሰረቱ ሰንበት ትምህርት ቤቶች አሉ። ከደብሩ ጋር በመሆን የ25ኛ ዓመቱን ነው እየዘከረ ያለው ሰንበት ትምህርት ቤቱ። ስለዚህ የስርዓተ ትምህርቱን ከማንም ምናልባት በአብዛኛው እንደ ሀገርም ቢሆን የስርዓተ ትምህርቱ ትግበራ በ2014 ነው የተጀመረው። 2013 ላይ ነው የፈለገ ጥበብ ሰንበት ትምህርት ቤት የቅድመ ዝግጅት ስራ ሲሰራ የነበረው። 2014 ላይ ስርዓተ ትምህርቱን ጀምሮታል። ይሄ ምናልባት በሰንበት ትምህርት ቤት እንግዲህ ወጥ የሆነ አገልግሎት እንዲኖር ተተኪ እንዲፈራ ታስቦ የተሰጠን ስርዓተ ትምህርቱ። አቶ እሱ ባለው ሾምዬ የሰንበት ትምህርት ቤቱ የምስረታ በዓል ኮሚቴ የሆኑት የቤተ ክርስቲያኒቱን ጥንታዊነት ከተናገሩ በኋላ የምስረታ በዓሉን ለማክበር የተለያዩ ዝግጅቶችን ሲያደርጉ እንደነበረ ገልጸዋል። አሁን በዚህ በተመረጥንበት ስራ ውስጥ እንግዲህ ቤተሳናው ከተመሰረተችበት ከመጀመሪያው ጀምሮ አሁን እስካለበት ጊዜ ያለውን በተለያየ አይነት ከፋፍለን ለህዝቡ ለእይታ እንዲዘጋጅ አድርገናል። በአውደሪ መልክ፣ በትምህርት መልክ ስብከትንም ከዛሬ ጀምሮ እስከ እሁድ በዓሉ ድረስ ብዙ ሊቃነ ጳጳሳትን እንግዶችን በመጥራት በዓሉን ለማክበር ዝግጅት ይዘናል። ያው እንግዲህ የቤተ ክርስቲያን አንጋፋ ነው። ይህ ቦታ ሲገኝ ታሪክ አለውና ብዙ ታሪካዊ ቤተ ክርስቲያን ታሪካዊ በከተማ መሀል ይህን የሚያህል ባዶ ቦታ ሰዎች ዳር ዳሩ ላይ ቤት ሲሰሩ እሱ ሳይሰራ በመቀመጡ ለእኔ ለራሱ በጣም በጣም ሚስጥር ሆኖ የቆየ ነገር ነው። እግዚአብሔር ለራሱ ያዘጋጀ ቦታ ነው እና እኔ በጣም ይገርመኛል ና ይሄን ነገር ነው ና 25 ዓመት የፈጀ ቤተክርስቲያን አሁንና ከተጀመረበት ጊዜ ጀምሮ ወደፊትስ ግን ቤተክርስቲያን ምን መሆን አለባት በሚለው ጭምር ነው ተሰባስበን እየተነጋገርን ያለ ነው። ይህንን ለመስራት እንግዲህ እቅድ ይዘናል። እግዚአብሔር እንግዲህ ያስፈጽመን ብለን እንላለን። የደብሩ አስተዳዳሪ መልአከ ኃይል ቀሲስ ንጉስ ብምረው ቤተ ክርስቲያኒቱ ከተመሰረተችበት ጊዜ ጀምሮ የተለያዩ የልማት ስራዎችን አቅደው እየሰራ እንደሆነ ተናግረዋል። የ25 ዓመት የልማት ስራን በተመለከተ ይህ ቤተ ክርስቲያን ከተመሰረተ በ1989 ዓመተ ምህረት ነው። በብፁዕ አባታችን አቡነ ጎርጎሪዎስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ ተባርኮ የመሰረት ድንጋይ ተጥሎ ታቦተ ሚካኤል መጥቶ እንዲገባ የተደረገው። እንግዲህ ከጭቃ መቃኙ ጎጆ ተነስቶ ነው ይህን ሁሉ ጉዞ ተጉዞ ይህን የምታዩት ካቴድራል እንዲመሰረት እንዲሰራ የተደረገው። ሌሎችም ብዙ የልማት ስራዎች ተሰርተዋል። ብዙ ሊቃውንት በቦታው ላይ እንዲቀጠሩ ተደርጓል። አገልግሎት በተሳለጠ መልኩ እንዲደረግ ተደርጓል። ከዛ ባሻገር በዚህ በስተ ደቡብ በኩል የምታዩት ባለ ግራውንድ ፕላስቱ ፎቅ እየተገነባ ግራውንዱ አልቆ ሁለት ባንኮች ተከራይተው አቢሲኒያ ንብ ባንክና አዋሽ ባንክ፣ ሌሎች ደግሞ ሱቆች አሉ። በስተቀኝ በኩል አሁንም በዛው አስፓልት ቀጣይ ላይ ወደ 23 ሱቆች ኮንቴነር ሱቆች አሉ። እግዚአብሔር ቢፈቅድ ያም ፕላን ተነስቷል። ወደፊት ፕላስ 4 የንግድ ማዕከል ያለው ህንፃ ለመገንባት እሱም ፕላን ላይ ነው ያለው። ይህን የማስጨረስ ስራ ነው አሁን በዚህ አመት ይሄኛውን ፕላስቱ ህንፃ የማስጨረስ ስራ ይሰራን ማለት ነው። በመጨረሻም በደብሩ ስብከተ ወንጌል በተለያዩ ቋንቋዎች እየተሰጠ እንደሆነም ጨምረው ገልጸዋል። የስብከተ ወንጌል አገልግሎትን በተመለከተ በቋንቋ የሚሰብኩ ሰባካያን ወንጌል አሉን።
ብቁ የሆኑ ሰባክያን ወንጌል አሉን። ብቁ የሆኑ በእውቀታቸው የተመዘኑ ግብረገብነት ያላቸው ለህዝቡ በቂ የሆነ አገልግሎት መስጠት የሚችሉ ለከተማው ሴንተር እንደመሆኑ መጠን ይሄ ቦታ ከሁሉም አካባቢ ያለው ህዝብ የወንጌል አገልግሎት ሲኖር ወደዚህ ነው የሚመጣው የሚፈሰውና ሮብሮብ ቀጠሮ የሚባል ጉባኤ አለ። የማይቋረጥ ትልቅ ጉባኤ የከተማው ህዝብ እየተገኘ የሚማርበት እንዳስፈላጊነቱ ከውጭም እንጋብዛቸው መምህራኖችም እዚህም ያሉን ሰባካያን ወንጌል ባስፈላጊው ቋንቋ በአፋን ኦሮሞም በአማርኛም አሳልጦ መናገር የሚችሉ ሰባካያን ወንጌል አሉን። በእንደዚህ አይነት መልኩ ነው ህዝቡ እየተገለገለ ያለው። የሰሜን አሜሪካ ማህበረ ካህናት በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቴሌቪዥን ሳምንታዊ መርሃ ግብር ሊጀምር መሆኑን አስታወቀ። ማህበሩ ለመገናኛ ብዙሃኑም ድጋፍ አድርጓል። መምህር ጌታቸው በቀለ ተጨማሪ ያለው። የሰሜን አሜሪካ ማህበረ ካህናት በእውቀት በገንዘብና በማቴሪያል የማጠናከር አላማውን ለማሳካት እንዲሁም በመመናና ካህናት ላይ በሚደርሱ ልዩ ልዩ ችግሮች ተገቢውን ድጋፍና ገዛ በማድረግ ላይ ነው። ከዚህ ቀደም 2 የካንን 405 ካሜራዎችን ያበረከተው ማህበሩ ለነዚሁ ካሜራዎች የሚሆኑ ግምቱ 45000 ብር የሚያወጡ ቻርጀሮችንም ድጋፍ አድርጓል። ድጋፉን ያበረከቱት የማህበሩ ስራ አስፈጻሚ አባልና የማህበሩ የሚዲያ ክፍል አስተባባሪ ቀሲስ ሱራፊል ወንድሙ እንደተናገሩት ማህበሩ የሚዲያ ተቃሚነትን በመርዳት የቤተክርስቲያናችንን የመገናኛ ብዙሃን የማጠናከር ስራን ትኩረት ሰጥቶ እየሰራበት መሆኑን ገልጸዋል። ቤታችን ስለሆነች ግዴታችንን ነው የምንወጣው። ሊደረግ ከሚገባው እጅግ ጥቂቱ ነው። ካሜራ ሲላክ ቻርጀሮቹ አልተገኙም ነበር። እዚሁ ሀገር ላይ ግን የተቋሙ ገዝቶ ከሰሜን አሜሪካ ማህበረ ካህናት የተደረገ ድጋፍ ነው የሚለው ሙሉ ለሙሉ መምላት ስላለበት እዚህ ስለተገዛ ያንን ቀሪውን ክፍያ ነው ዛሬ በሰሜን አሜሪካ ማህበረ ካህናት የተወሰነውን ውሳኔ መሰረት በማድረግ ለማስረከብ የመጣሁት። ሚዲያ ትልቅ እስትንፋስ ነው። በአባቶቻችን ያልተሰራ ነገር የለም። ሁሉን ነገር ሰርቷል። በተለይ ሰው ላይ፣ ታሪክ ላይ፣ የቤተ ክርስቲያናችን ትምህርት ላይ ተሰርቷል። ዛሬ ላይ ቀድሞ የተናገረ ነው ተደማጭ የሚሆነው፣ ወይም ደግሞ ቀድሞ የተወራ ወሬ ነው ታማኒ መስሎ የሚታየው። የኢትዮጵያ ኦርቶዶክሳዊ ተዋህዶ ቤተ ክርስቲያን እውነተኛ ተቋም ናት፣ መንፈሳዊ ተቋም ናት። አገልግሎቷ ግን ተደብቆ ወይም ደግሞ አፌን ቀሙኝ እንደሚባለው ሌሎቹ እየተጠቀሙበት፣ ሌሎቹ እያስተጋቡት፣ ሌሎቹ እየተናገሩት ቤተ ክርስቲያን ያለችውን ብላለች ያለችውን ደግሞ አላለችም ብለው ከወቅቱ ጋር እንዳትራመድ አፏን የሚቀሙ ብዙ አካላት ሊኖሩ ይችላሉ። ለዚህ የቤተ ክርስቲያኒቱን ክብር ማስመለስ ግዴታችን ነው። እንደ ሚዲያ ደግሞ ተአማኒ ተቋም እንደመሆኗ መጠን ከየትኛውም ከመንግስትም ተቋም በላይ ተአማኒ የሆነች ቤተክርስቲያን ስለሆነች መጀመሪያ ምንም ነገር ስለ ቤተክርስቲያን ማዳመጥ የምንፈልገው ከቤተክርስቲያን ሚዲያችን ነው። መገናኛ ብዙሃን እፎይታም ልናገኝ የምንችለው እውነተኛ መረጃ ማግኘት የምንችለው ቤተክርስቲያናችንንም ሀገራችንንም ትውልዱንም ማገዝ የምንችለው እውነተኛ መረጃን ወቅታዊ በሆነ መልኩ ከዚህ ተቋም ስናገኝ ነው ሙሉ ሊያደርገን የሚችለው። ያ መሻት ስላለን ነው። ጥቂትዬ ነገር ብዙ ምንም ማለት አይደለም፣ ትንሽ የጠጠር የመወርወር ያህል ይህን አስተዋጽኦ ለማድረግ የተነሳሳ ነው። አላማችን የኢትዮጵያ ኦርቶዶክሳዊ ተዋህዶ ቤተክርስቲያን በአገልግሎትም በታሪክም በልዕልናም ከፍ ብላ ማየት ነው የምንፈልገው። ይህንን ተቋም ስንደግፍ ሌላ ከውጭ ልክ እርዳታ እንደሚያደርጉ አካላት አይደለም፣ ግዴታችንን የተወጣ ነው። እናት ለልጆቿ የምታደርገውን ይሄን አድርጋለሁ ብላ አትናገርም፣ ግዴቷን ነው የምትወጣው። እኛም የእናት ቤተክርስቲያን ልጆች እንደመሆናችን መጠን የበኩላችንን አስተዋጽኦ ለማድረግ ስንነሳሳ ሁሉም በደስታ ነው፣ ግዴታውን እንደተወጣ ነው የሚያስበው። ተቋማችን ይሄ የሚዲያ ተቋም አድጎ ሰፍቶ አሁን በሀገር ውስጥ ቋንቋ የሚያስተላልፋቸው መርሃ ግብሮች እንዳሉ ሁሉ ከሀገር ውጭ ያሉትንም ኢትዮጵያውያንን መሰረት ያደረገ በሰላም ላይ በስብከት ወንጌል ላይ በመልካም አስተዳደር ዙሪያ ላይ ሊቃውንትን እየጋበዘ አገልግሎቱን ያሰፋል ብለን ተስፋ እናደርጋለን። የሰሜን አሜሪካ ማህበረ ካህናትም በየሳምንቱ አርባር በሚያዘጋጀውን መንፈሳዊ መርሃ ግብር በተለይም በሰሜን አሜሪካ በርካታ ሊቃውንት አሉ፣ በርካታ ካህናት አሉ። በዛ ያለውን አገልግሎት በኢትዮጵያ ውስጥ ላለው ምዕመናኖቻችን እንዲሁም ለአባቶቻችን መረጃዎችን ከመስጠት አንጻር የሚደረጉትን ውይይቶች በመገናኛ ብዙሃናችን እንዲተላለፍ በመፈቀዱ እጅግ ደስ ብሎናል። የሰሜን አሜሪካ ማህበረ ካህናት የሚዲያ ክፍል በዚህ በመገናኛ ብዙሃናችን በኢትዮጵያ ኦርቶዶክሳዊ ተዋህዶ ቤተክርስቲያን መገናኛ ብዙሃን የሚተላለፈውን ሳምንታዊ የአንድ ሰዓት መርሃ ግብራችን እንዲተላለፍ ከዚሁ መምሪያ ስለተፈቀደልን
እኛም የምንፈልገው ነገር በመሆኑ እጅግ ደስተኞች ነን። ሊቀ ማእምራን ፋንታውን ሙጬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙሃን ስርጭት አገልግሎት ድርጅት ዋና ስራ አስኪያጅ እንደተናገሩት ስለተደረገው ልገሳና ድጋፍ አመስግነው ድርጅቱ በቅዱስ ሲኖዶስ የተጣለበትን ኃላፊነት ለመወጣት የመዋቅር ማስተካከያ በማድረግ ሁለት ደረጃቸውን የጠበቁ ስቱዲዮዎች በማስገንባት ላይ የሚገኝ መሆኑን ገልጸው ድጋፉ በተጨማሪ ጉልበት እንደሚሆናቸው ገልጸዋል። በዛሬው ዕለት በ45,000 ብር የተገዙ 3 ቻርጀሮች ደርሰውናል። ደብል ቻርጀሮች ናቸው። በጣም በሚያምር ሁኔታ ያሉ ቻርጀሮች ናቸው። እነዚህን ቻርጀሮች እንግዲህ ተረክበናል። እግዚአብሔር ይስጥልን ማለት ነው የምንፈልገው። በእኛ በኩል ወደፊትም በቀጣይ ሁኔታ ማበረካናቱ ጋር በመነጋገር ማበረካናቱ የአየር ሰዓት እንዲወስዱ እና በወንጌል ምእመናን ልጆቻቸውን እንዲደርሷቸው በተለይም ደግሞ አሜሪካን አካባቢና እዚህም ኢትዮጵያ ውስጥ ያሉትን ድልድይ ሆነው እንዲያገናኙ በበኩላችን ማድረግ የሚገባንንም ጥረት እናደርጋለን። በዚሁ አጋጣሚ ይህንን ነገር ለማሟላት ፈጣን ምላሽ የሰጣችሁ ወንድማችን መጋቢያ ኃይለ ቀሲስ ሱራፌልን፣ በሰሜን አሜሪካ ያላችሁ የማህበሩ ስራ አስፈጻሚ ኮሚቴዎችን እና ይህንን ድጋፍ ደግሞ በመስጠት በኩል ለተባበራችሁ ካህናትና ምእመናን፣ የሰንበት ትምህርት ቤት ወጣቶች እጅግ አድርጌ በቤተ ክርስቲያኒቱ የሚዲያ ተቋም ስም ላመሰግን ፈልጋለሁኝ። ወደፊትም በቀጣይነት ጎደሏችንን እየሞላችሁ ጥንካሬያችንን እያበረታችሁ ለቅድስት ቤተ ክርስቲያን በአንድነት እንድንሰራ አደራዬንም ልመናዬንም አስተላልፋለሁኝ። በተለይም ደግሞ እኛን ብቻ ሳይሆን ሌሎቹን በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ውስጥ ያሉና በአህጉረ ስብከትም ያሉ የቤተ ክርስቲያኖችን ተቋማት በኢኮኖሚም በሀሳብም በመደገፍ በኩልና ማጠንከር አለብን ያላችሁትን ሀሳብ እጅግ አድርጌ አደንቃለሁ። እግዚአብሔር ሀሳባችሁን ይሙላላችሁ፣ ያሳካላችሁ። ወንድማችንንም በሰላም የመጣበትን አከናውኖ ከቤተሰቡ ጋር በሰላም ተመልሶ እንዲገናኝ የሁላችንም ጸሎት ነው። ሁላችሁም በያላችሁበት በጸሎታችሁ አስቡን፣ አትርሱን። ቤተ ክርስቲያን ባለችበት ሁኔታ ላይ ሁላችንም ድካማችን በርትቶ ተግተን እንድናገለግላት ጸሎታቸው አይለን ማለት ነው ፈልገው። የማህበሩ የሚዲያ ክፍል አስተባባሪ ቀሲስ ሱራፌል ወንድሙ ማህበሩ በቅርቡ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሩን እንደሚጀምር ገልጸው በዚህም በሰሜን አሜሪካ የሚገኙ አባላቱ በንቃት እንደሚያገለግሉ ገልጸዋል። ኢትዮጵያውያን ለምዕራባውያን የስውር ሴራ ባህል መጋለጣቸው ለሀገር እድገት ጠንቅ ይሆናል ተባለ። መምህር መዝገቡ ጌታቸው በዓለም አቀፍ ኢኮኖሚ ግንኙነት ምሩቅና ድህነትን ከኢትዮጵያ ለማስወገድ ቀላል የማይባል ሙያዊ ስራ እየሰሩ ያሉት ዶክተር ወረታው በዛብህ ለሀገራችን ነዋሪዎች የድህነት ምክንያት ነው ያሉትን ከብዙ ምክንያቶች መሃል አንዱን እንዲህ ነገሩን። ባህላዊ እሴቶቻችንን በትክክል እየተጠቀምንባቸው አይደለም። እርዳ ነው የተባለው፣ አግዝ ነው የተባለው፣ የተቸገረ ነው አግዝ የተባለው። የኛ ድግሶች ግን የሚያተኩሩት ብድር የሚመልሱት ሰዎች ላይ ነው በአብዛኛው። ነገ የሚደግሱልንን ሰዎች ነው የምንጋብዛቸው። ግን እንዲህ አልነበረም የታዘዝ ነው። ወደ እውነቱ እንሄድ ካል ፈጣሪም ያዘዘናል፣ ህሊና ደግሞ ያዘናል። ግን እኛ ከባህሉ ወጣ እያልን የአውሮፓውንም የሌላውንም ባህል እየተላበስን የእኛን እየረሳን የእኛን ጌጦች በሌላ ጌጥ እየተካን እጅግ በሚያሳፍር ሁኔታ የነገን ትውልድ ቅርስ እያበላሸንበት ነው ያለ ነው። ይሄ ደግሞ ለበለጠ ድህነት ነው የሚዳርገን። ጊዜ ያጠፋል። እነሱ የፌስቡክ መጫወቻ ጌሟን ይልኩልናል። እኛ ተጫውተን ሳንጨርስ ሌላ ጌም ይልኩልናል። እኛ የእነሱ ጌም ገዢዎች ሆን፣ እነሱ የእኛ ጌም ፈጣሪዎች ሆኑ። ይህን እየላኩልን አንተ እኮ ድሃ ነህ፣ አንቺ እኮ ድሃ ነሽ። ምዕራባውያን አፍሪካን ከገባችበት የኢኮኖሚ ድቀት አዙሪት ነፃ እንዳትወጣ ከሚጠቀሙባቸው ዘዴዎች መሃል አንዱ የዜጎችን አንድነት በሃይማኖት ድንበር እንዲለያዩ ሴራ መስራት ሲሆን፣ ኢትዮጵያም ውስጥ በነገረ ክርስቶስ ትምህርት እውነታውን የካደ የባህል ልዩነት እንዲፈጠር የፖርቹጋሉ ተወላጅ አልፎንሶ ሜንዴዝ የዘራው እንክርዳድ ማስረጃ ሲሆን፣ ይህ አሰራራቸው ዛሬም እንደቀጠለ ይታያል። 3000 እምነቶች ይልካሉ ወደ ሀገራችን። እውነት ሃይማኖት ከሆነማ አሜሪካ የራሷን ዜጎች ሰዶምና ገሞራዎች ነው እኮ ጸበል ረጭታ ከዚህ አገር ማዳን የነበረባት እንጂ ኢትዮጵያ ውስጥ አይደለም እኮ እምነት ጠፋ ተብሎ እምነት ወደ ኢትዮጵያ ኤክስፖርት የሚደረገው። 3000 እንበላቸው 30000 በየፎቁ ተከራይተው ይሰብካሉ። እነሱ መስቀሉን ይዘው ይመጣሉ፣ እኛ መስቀሉን ተረክበን እነሱ ወደ ቢዝነስ ይገቡ፣
እኛ አገልጋዮች እንሆናለን። ባህላችን በጣም ተናግቷል። የመከፋፋያ መንገዶቻችን በጣም በስተዋል። ይሄ በጣም የተጠናው ጉዞ ነው። ኢትዮጵያን በብዙ ነገር ፈትነው አላሸነፏትም። በእምነቷ ግን ብዙ ሸርሽረዋታል። በዓለም አቀፍ ኢኮኖሚ ግንኙነት ተመራማሪና በጸረ ድህነት አቋማቸው የሚታወቁት ዶክተር ወረቷ በዛብህ በሀገራችን ስላሉ የእርዳታ ድርጅቶች ተግባርም ይህን አሉን። ይሄ ደግሞ ለምንድን ነው ሁሉ በጎ አድራጎት ድርጅት ይያለ ችግሯን ያላቀለለች ብለን ስንጠይቅ ውጤቱን ምናገኘው? መጀመሪያም እኮ የመጡት በአብዛኛው ችግሩን ለማባዛት እንጂ ችግሩን ለመፍታት አይደለም። ችግሩን ለማባዛትማ እንጀራ ከመትሰጠው ጥበቡን አሳየው። ይሄ ደግሞ በጣም ሳናስበው ለኋላ ቀርነትና ለደህነት በደንብ ዳርጎናል። እስኪሩት የሚገዛልኝ እከለ የሚባለው እንጂዮ ነው። ለልጄ ልብስ የሚያለብስልኝ እከለ የሚባል ነው። የራሷን ሰርታ ማደግ ባህሉን ትታ ወደ ተረጅነት ወደ ተጠበቀ በጣም ተንጠልጣይነት እንዲበዛ ስራይ ተብሎ ለመቶ አመታት ኢትዮጵያ ላይ ተሰርቷል። የስራ ባህላችን እንዴት እንደሚገለው ተረጅነት በቃ መንግስት የስዊድን መንግስት እኮ ይመግባል ተማሪዎችን። ጊዜ ለማዳን ነው ተማሪዎችን የሚመግባቸው። ወላጆች ምግብ በማዘጋጀት ጊዜ አጥተው ወደ ፋብሪካው እንዳይዘገዩ ወደ ፈጠራው እንዳይዘገዩ ለማንበብ ጊዜ እንዳያጡ ስካንዲኔቪያን ሀገሮች ይመግባሉ። ግን ተርፏቸው ነው የሚመግቡት። የኢትዮጵያ መንግስት ደግሞ እየለመነ ነው የሚመግበው። አድገን ከፍታው ላይ ደርሰን ለአምሮ ሳስተን ለጊዜ ሳስተን ተረጅነትን ጭራሽ የተጸየፈ ህብረተሰብ ፈጥረን ስታበላው ያኔ ጌጡ ነው። አሁን ግን ሸክም ነው። ለነገዋ ኢትዮጵያ ደግሞ እጅግ በጣም ከባድ ሸክም ነው። ይሄ የሚሸረሸር ባህል ልመናን የቱን ያክል የበለጠ ስር የሰደደ እንደሚያደርገው። ኢትዮጵያ አድጋና ጠንክራ እንድትታይ የሚመኝ ኢትዮጵያዊ ሁሉ ሀገር ማለት መልክዓ ምድር ብቻ ሳይሆን እሱም መሆኑን ተገንዝቦ በኢኮኖሚ በሀብት አድጎ ጠንክሮ ጠንካራ ሀገርም በዓለም አቀፍ መድረክ ላይ ማሳየት አለበት እንላለን። ለዛሬ የነበሩን ዜናዎች እነዚህ ነበሩ። ቀሪዎቹ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መርሃ ግብሮች ይጠብቋቸዋል። ሰናይ ጊዜ።